ሰላም ለእናንተ ይሁን። ይህ ሰዎች ምን ይላሉ የሚለው ፕሮግራማችን ነው። በዚህ ፕሮግራማችን ላይ እንግዲህ ሰዎች በመንገድ ላይ ይሄዱ ሳያስቡት ጥያቄን እንጠይቃቸዋለን። የምንጠይቃቸው ጥያቄ ደግሞ ቁም ነገር ስላለው ትማሩበታላችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ ሃና ምክረነኝ። የትም እንዳትሄዱ አብራችሁን ቆዩ። እሺ፣ በመጀመሪያ ስምህ ማን ልበል? ተስፋ ይባላል። እሺ፣ አሁን አንዳንድ ጥያቄዎችን እጠይቃለሁ። ሃይማኖት ምንድነው? ሃይማኖት ይሄ ጴንጤ ነኝ። ለምን? ፕሮቴስታንት። ይሄንን ሃይማኖት ለምን ፈልገው? ምክንያቱም አዳኝም ስለሆነ ለዛ ነው። ስልሽ መጽሐፍ ቅዱስ አንብቤ ተረድቼ ነው ወደዚህ ሃይማኖት የገባሁት። እንዴ ህይወትም ነው አንደኛ ህይወት ነው መንገዱም ህይወቱም እኔ ነኝ ስለምል ለዛ ነው ይሄን ሃይማኖት የተከተልኩት። ዋው! ያማ ካገኘት ለመሰለሽ እኔ በመጀመሪያ ጊዜ መጽሐፍ ቅዱስ ምን ይላል? ጌታ ኢየሱስ ለኛ ምን አደረገልን? ለኛ ደሙን አፈሰሰልን ለሁሉም ሰው ነው። ይሄ ነው አላለም። ስለዚህ ሁላችንም እሱን እንድንከተል ነበር ሐሳቡ። ነገር ግን በደሙ ስለገዛን ዋጋ አለበት። ለዛ ነው ይሄንን አስረዳዋለሁ። የማይረዳ ከሆነ ችግር የለውም። እግዚአብሔር ልቡን እስከሚያገኝ ድረስ ይው። በጣም ነው ደስ የሚለኝ። Thank you. እሺ፣ ለናንተ ሺ ስምሽ ማን ልበል? ኤርዳኑ ሰታይ መለስ። የምን እምነት ተከታይ ናችሁ? ያው ተያ ኦርቶዶክስ። ኦርቶዶክስ። ይሄንነት ለምን መከተል ፈለጋችሁ? ይሄንን እምነት መከተል የፈለኩት አሁን እኔ በግሌ ከልጅነት ጀምሮ ኦርቶዶክስ ተከታይ ነኝ። እና ደግሞ በኢየሱስ ክርስቶስና በድንግል ማርያም ስም ምንም ያጣሁት ነገር የለም። ብቻ በዛ ነው የምከተለው። እኔም በቃ እና አባቴና እናቴ ያወሩኝ ነገር ስለሆነ ከልጅነቴም ስለተከተልኩ ስለዛ ነው። ይሄን እምነት በመከተላችሁ ምን አይነት ጥቅም አገኛችሁ? ጥቅም በቃ ጥቅም ለማግኘት እኮ አይደለም። ያው ኦሬዲ እግዚአብሔር ይጸልይ የለመንኩት ነገር ድንግል ማርያምና ኢየሱስ ክርስቶስ የለመንኩት ነገር ያርጉልኛል። ለዛ ነው። እኔም ለዛ። ይሄንን እምነት ለምን ተከተላችሁ ተብላችሁ ወይም ደግሞ ይሄንን እምነት የተከተላችሁትን እምነት የማይቀበል ሰው ቢያጋጥማችሁ ምን ታደርጋላችሁ? ምንም ማለት ያው ያ ይግሉ ነው። አለመቀበሉ ምንም ማለት አይደለም። አኒ ካመንኩበት ስለሱ ምንም አይመልከም። አዎ፣ የፈለገውን እንትን ማድረግ ይችላል እሱ። ይሄን የራሴ እሱም የራሱ ማለት ነው። ይሄንም ነው ለምን ተከተላችሁ ተብላችሁ ብትሰደቡ፣ ብትመቱ ወይም አንዳንድ ነገሮች ቢደርስባችሁ የእናንተ ምላሽ ምንድን ነው? ምን ይላል መሰለሽ? አሁን የኔ ክሬን ከመበጥስ አገቴን ይበጥስ ነው ማለት ግብት ይችላል እና ስለዚህ ሊያርዱኝ እንኳን ቢመጡ ይሄን ክር አልበጥሰው። ታው እንደዛ ነው ህይወታችን መስጠት ማለት ነው። ግን ያንን ሰው እናንተ ምን ታደርጉታላችሁ? ምንም አናረገውም። ያው ለመከላከል ሞክራለሁ። ካልሆነ ግን ያው ምንም ማድረግ አልችልም። ያው ህይወቴን እስከ መስጠት ያው ምንም አላርገውም። ህይወቴን ግን እሰጣለሁ እንጂ። ያው አመሰግናለሁ። መልካም ቀን። ቴንክ ዩ በጣም። ስምሽ ማን ልበል? ስሜ ጽጌ ይባላል። ሃይማኖት ኦርቶዶክስ። ለምን ሃይማኖት? እሺ፣ ያው ኦርቶዶክስ እኔ የቤተሰቦቼ ስለሆነ ደግሞ ያው አስፈላጊ ነው ብዬ ነው የምተማመንበት ሃይማኖት ነው። በጣም ብዙ ጥቅም ነው ያገኘሁት። ሁሉ ነገር ተሟልቶልኝ ቤተሰቦቼ ሰላም ሆነ፣ ሁሉ ነገር ያሰብኩት እቅዴ ሁሉ ተሳክቶ ያው ኖራለሁኝ። እግዚአብሔር የተመሰገነ ይሁን። እኔ ምንም ያው ያለው ነገር በራሴ በኩል አሳምናለሁ፣ ለማሳመን ሞክራለሁኝ በራሴ በኩል ያለውን። እሱን እንግዲህ ራሱን እንጂ እኔ ይህንን ሃይማኖት
እንዲቃወመኝ አልፈልግም ማለት ነው። ይሄን ሃይማኖት ለምን ተከተልሽ ተብለሽ ብትመጪ ወይም ደግሞ አንዳንድ ነገሮች ቢደርስብሽ ያን ነገር ላደረሰብሽ ሰው ምን አይመላሽ ትመልሻለሽ? ያለው ነገር ያው እንትን እንዲያምን አርጌ ለማስረዳት ሞክራለሁኝ። ሌላ ነገር ነው ሌላ ነገር ክፉ ነገር አልመለስም። መልካም ተመልካቾቻችን ፕሮግራማችን እየቀጠለ ነው። በፕሮግራማችን ትምህርት እየጨበጣችሁ እየተዝናናችሁም እንደሆነ ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ አሁንም ቆይታችሁ ከኛ ጋር ይሁን። እሺ ስምህን ማን ልበል? ጌትነት አስፋ ይባላል። የምትከተለው ሃይማኖት ምንድነው? ኦርቶዶክስ ተዋህዶ። ይሄንን ሃይማኖት ለምን ተከተለ? መከተል ስላለብህ። በዚህ ሃይማኖት የምታገኘው ጥቅም ምንድነው? ሲጀመር ሃይማኖት ከምናስበው ከምራዊ ነገር በላይ ነው። ምክንያቱም ምራዊ ስትኖሪ ትጋዊ ነሽ። ሃይማኖት ደግሞ መንፈሳዊ ሆነሽ እንድትኖሪ ነው የሚያደርግሽ። ሃይማኖት ከፈጣሪ ጋር እንድገናኝ አንደኛ ፍጡር መሆንን ማወቅበት፣ ሁለተኛ ምራዊ ህይወቴንም በሰላማዊ መንገድ እንድኖረው ወይም ደግሞ በተፈቀደልኝ መንገድ እንድኖረው የሚያደርገኝ ስለሆነ። አመሰግናለሁ። ይሄንን ሃይማኖት አንተ የምትከተለውን ሃይማኖት የሚቃወም ሰው ቢያጋጥምህ ምን ትላለህ? ወይስ ምን ምላሽ ትሰጣለህ? ልቦናውን ይመልሰው ነው ምለው፣ ሌላ ምንም ምለው ነገር የለም። ምክንያቱም እውነተኛውን ነገር የሚቃወመው ክፉ ሰይጣን ስለሆነ ሰይጣንን ደግሞ መቼም ተቃውሞሻቸው ወይም ደግሞ እሱ በመጣብሽ መንገድ አይደለም ታሸነፊ። ስለዚህ ልቦናውን ፈጣሪ ይመልሰው። እሺ እንደገና ደግሞ ይሄን ሃይማኖት ለምን ተከተልክ ተብለ ብትመታ አንዳንድ ነገሮች አንተ ላይ ቢደርስ አንተ ምን አይነት ምላሽ ትመልሳለህ? መስራቹ መድን ዓለም ኢየሱስ ክርስቶስ ነው። እቺ ዓለም ኢየሱስ ክርስቶስን አልተቀበለችው። ያንን መከራ ቢመጣብኝ እሱ ላይ የመጣውን ነገር የተለየ አይመጣም። ግፋ ቢልስ ከቀራኔው ነው። ያንን ለመከተል ዝግጁ ነኝ። በጣም አመሰግናለሁ። መልካም ቀን። ቴንክ ዩ በጣም። እሺ ማስምሽ ማን ልበል? ስሜ ሶፊያ ረሽድ። ስሜ ዘምዘም መሐመድ። የምን ሃይማኖት ተከታይ ናችሁ? የሙስሊም። የሙስሊም። ይሄንን ሃይማኖት ለምን ተከተላችሁ? ማለትም ቤተሰቦቻችን ሙስሊሞች ናቸው። እኛም የሙስሊም ልጆች ስለሆንና ያደግነው በቁርአን ነው። የምንኖርበትም ቦታ የሙስሊም ሀገር ነው። እናም ደግሞ ያለን ጥቅም ያው ካለባበሳችን ጀምሮ እስከምንኖርበት ህይወትና ዘላቂ ህይወት እንድኖረንና ወደ መጥፎ ነገር እንዳንመራን እንዳንወሳወስ የሚጠቅመን ነገር አንደኛው ነገር እሱ ነው። ራሳችንን ተማምነንበት የተቀበልነው ሃይማኖት ሙስሊምና ስለሆነ ስለዚህ እሺ ይሄንን ሃይማኖት ለምን ተከተልሽ ተብለሽ አንዳንድ ነገሮች ወይ ስድብ ወይ ደግሞ ጥላቻ ቢደረግብሽ ምን ታያለሽ? ምን ምላሽ ትሰጫለሽ? ማለት እኔ እነሱ አንድ ሰው ወይ ሙስሊም ስለሆንኩ ወይ የሆነ ነገር ቢናገሩኝም እንኳን እኔ በውስጤና በግንጭላቴ እስልምናዬ ቆሻሻ ነገር መስሎ ስለማይታይ እነሱ እንኳን እንደዛ ብለው የሆነ ቆሻሻ አይነት ነገር እንኳን ቢናገሩ በቃ እንዴት ይሄን ነገር እንደተናገሩ እነሱ ጠይቃቸዋለሁ ቅድሚያ። ምንም እንደዛ ይሄን ሃይማኖት ለምን ተከተልሽ ተብለሽ ብትሰደቢ ብትመቺ አንቺ ምን አይነት እርምጃን ትወስጃለሽ? ለዛ ሰው ያንን ሰው ምን ታደርጊዋለሽ? ምናልባት ልከሰው እችላለሁ፣ ላስረዳው እችላለሁ። ግን በመጀመሪያ እኔ አንተ የምታብኝ ምክንያት ወይም የምታሽብኝ ወይም የሰደብሽብኝ ምክንያት እኔ ይህን አይነት ጥቅም ስላለኝና ያመንኩበት ሃይማኖት ስለሆነ
በዛ ምክንያት ነው እንደዚህ ያደረግነው ምናምን ላስረዳዋለሁ። አስረድቼው ግን የማይረዳ ከሆነ ምናልባት የክስ እርምጃ ልወስድበት እችላለሁ። በጣም አመሰግናለሁ። መልካም ቀን። እሺ አመሰግናለሁ። ስምህ ማን ልበል? ተስፋ ይባላለሁ። የምን ሃይማኖት ተከታይ ነው? ኦርቶዶክስ። ይሄን የምትከተለውን ሃይማኖት ምን ጥቅም አግኝታ ነው የምትከተለው? በመሰረቱ እምነቴ እግዚአብሔር ከልጅነቴ ጀምሮ ከቤተሰቦቼ በክርስትና በክርስትና ህይወት አድግ ያለሁኝ አውቀዋለሁ ክርስትና ህይወትን። ከክርስትና ህይወት ደግሞ ያው እግዚአብሔርን መፍራትን፣ ሰዎችን አለመበደል፣ የሰውን ሀቅ አለ ካደኩ በኋላ ብዙ እውቀት አለኝ። ግን በሰው ልጅ በህይወት ዘመኑ የማንኛውም እምነት ተከታይ ቢሆን በህይወት ዘመኑ ፈጣሪውን መፍራት አለበት። ሰው ይሳሳታል፣ ሰው ብዙ ነገር ያደርጋል። ግን ምንም ጊዜ መሆን ያለበት ነገሮቹ ህይወቱን ከእግዚአብሔር ከፈጣሪ ጋር ማገናኘት አለበት። ያኔ ሰው ሙሉ ይሆናል። እምነት ማንኛውም ሰው እምነት ማንም ሰው ልጅ እምነት ሊኖረው ይገባል። እምነቱ ግን ከአምላኩ ጋራ ያገናኘኛል ብሎ ስለሚያምን ለነፍሱም እርካታ ይኖረዋል። አመሰግናለሁ። አንተ የምትከተለውን እምነት ሰዎች ባይቀበሉ ወይም ደግሞ ቢቃረኑ ምን አይነት ምላሽ ትሰጣለህ? እኔ በተፈጥሮ አልቃረኑ ማለት ሰዎች አንተ አሁን እየተከተልክ ያለውን የኦርቶዶክስ እምነት ተከታይ ነህ፣ ይሄንን እምነት ሰዎች ባይቀበሉ አንተ ምን አይነት ምላሽ ትሰጣለህ? እኔ የምሰጠው ምላሽ እኔ እስካልነኩኝ ድረስ በንግግር እስከሆነ ድረስ ምንም አይነት በሃይማኖት ጉዳይ ላይ ምላሽ አልሰጥም። ምክንያቱም እምነት የአንድ ሰው ነው። እምነት ያለው ብቻ አለ፣ እምነት የሌለውም አለ። ያ የራሱ ነው፣ በተፈጥሮ ያ የራሱ የሆነ ነው። ልትገድቢውም ልትከራከሪውም አትችይም። እኔ እምነቴ ነው። እምነቴን ባትልኝ ደስ ይለኛል። አይ ይሄ ከሆነ ደግሞ ባህሪ አመሰግናለሁ ብዬ ነው የምሄደው። ይሄ ነው መሆን ያለው። አመሰግናለሁ። አንተ አሁን በምትከተለው እምነት ይሄንን እምነት ለምን ተከተልክ ተብሎ አንዳንድ ነገሮች ድብደባ ቢደርስብህ ወይም ደግሞ ማይሆን ነገሮች አንተ ላይ ቢደርስ ምን አይነት ምላሽ ትሰጣለህ ለዛ ሰው? ከባድ ጥያቄ ነው። ድብደባ በእምነቴ ማንተን ካልኩ ለፈጣሪ ነው የምተወው። ምንም ማድረግ አልችልም። ምን ነገር ባደርግም ምንም ማድረግ አልችልም። ለፈጣሪ ነው የምተለው። ለመበቀልም እኔ እምነቴ መበቀልን አልተማርኩም። ለእግዚአብሔር ነው የምተወው፣ ለእግዚአብሔር ነው የምሰጠው። አመሰግናለሁ። መልካም ቀን። እሺ ስምሽን ማን ልበል? ቤተልሔም እባላለሁ። እሺ የምን እምነት ተከታይ ነሽ? የክርስትና ወይም ፕሮቴስታንት እምነት ተከታይ ነኝ። ለምን ይህን ሃይማኖት መከተል ፈለግሽ? ምክንያቱም አዋጪ ስለሆነ የዘላለም ህይወት ስለሚገኝበት። ይህን ሃይማኖት በመከተልሽ ምን አይነት ጥቅም አገኘ? የዘላለም ህይወት። ይህን ሃይማኖት ለምን ተከተልሽ ተብለሽ ሰዎች ቢሰድቡሽ ቢመቱሽ፣ አንዳንድ እርምጃዎች ባይደርሱብሽ አንቺ ምላሽሽ ምንድን ነው? እኔ ምላሼ ያው የመጨረሻውን ሪዋርድ ስለሆነ ማየው ይህኛው ከንቱ አላፊ ዓለም ስለሆነ እዚህ የሚቀር ነገር ነው። እነሱ የሚያደርሱብኝ ነገር ላይ ተከትሎኝ የሚሄድ ነገር አይደለም። እዚህ የሚቀር ነገር ስለሆነ ምንም አይመስለኝም። ያው ለጊዜው ሰው ነኝና ስሜት አለኝና ሊከፋኝ ሊደብረኝ ይችላል። ግን የመጨረሻውን ስጦታዬን የመጨረሻ ማገኘውን ነገር ስለማስብ ሁሉንም እቀበላለሁ። ምንም ችግር የለውም። ያንን ሰው አንቺ ምንድን ነው የምታረጊ? ጸልይለታለሁ። አመሰግናለሁ። መልካም ቀን። ስምህ ማን ልበል? አዳሙ አየለ። መብራት ዶባ። የምን እምነት ተከታይ ናችሁ? እኛ ጴንጤ ነን። ጴንጤ ነው። ይህንን እምነት ለምን ተከተላችሁ? የወይት መሪ ለወደፊታችን የእግዚአብሔር ክርስቶስ አዳኝና መዳንም መሆኑን አውቀን ነው። ደሳው ጋር የተከታተለ ነው። ለዛ እኔም እንደዚህ ነው እግዚአብሔር ወደደ። በዚህን እምነት በመከተላችሁ ምን ጥቅም አገኛችሁ? ሌላ ጥቅም ሳይሆን ሌላ ሰው ከኛ በላይ አባቶቻችን ማለት ነው በቃልና በእምነት ተጣጣዎች ከዚህ በፊት ያሉት ይዘው ያመጡን ነገር አውቀን እንድንስ እንሆናለን ብለን እንጂ
እኔም እንደዚህ ነው። አሁን የምትከተሉትን እምነት ሰውሽ ባይቀበላችሁ የእናንተ ምላሽ ነው? እኛ በአቅማችን ይመቻቸዋል እንደዚህ ማለት ይሻላቸዋል ብለን በአቅማችን መማከር ነው እንጂ ለሌላማ አደጋ እንጂ። ይሄንን እምነት ለምን ተከተላችሁ ተብላችሁ ሰዎች አንዳንድ ሰዎች ቢሰድቧችሁ ወይም ቢመቷችሁ የእናንተ ምላሽ ምንድነው? ያንን ሰው ምንድነው የምትሉት? እዛሬ ይቅር ይባላችሁ ይላሉ እንጂ ምንም ነገር አታውቁ። አዎ እሺ፣ አመሰግናለሁ። መልካም ቀን። እሺ ስምህን ማን ልበል? እንደሻው። የምን ሃይማኖት ተከታይ ነው? ኦርቶዶክስ ተዋህዶ። ይህን ሃይማኖት ስትከተል ምን አይነት ጥቅምና አግኝተህ ነው? የዘላለማዊ ህይወትን ከሞት በኋላ የዘላለማዊ ህይወት በምድርም ላይ ስኖር ከእግዚአብሔር ጋር ስለምኖር የመንፈስ ነጻነትና የሊና ሰላም ያለበትን ህይወት እንድኖር ስለሚያደርግ። አሁን አንተ የምትከተለውን እምነት ሰዎች ባይቀበሉ ቢቃረኑ ምን ታደርጋለህ? ወይስ ምን አይነት ምላሽ ትሰጣለህ? ያው obviously እንግዲህ ሰዎች እግዚአብሔር ሲፈጥረን ሁላችንንም በነጻ ፍቃድ ነው የፈጠረን። ስለዚህ ሰዎች የራሳቸውን ነጻነት አላቸው የፈለጉትን ሃይማኖት የመከተል። ለሰው ልጅ ምን ማድረግ የሚቻለው መንገድ ነው። ከነገርሽው በኋላ ከተቀበለ ተቀበለ፣ ካልተቀበለ ደግሞ የራሱ ውሳኔ ነው የሚሆነው። ይህን ሃይማኖት ለምን ተከተልክ ተብለ ብትሰደብ፣ ድብደባ ቢደርስብህ አንተ ለዛ ሰው ምን አይነት ምላሽ ትሰጣለህ? እንግዲህ ድብደባ መድረስ መሰደብ ምናምን በቲዮሬቲካልና ፕራክቲካል ሲሆን የሚለያዩ ነገሮች ሊኖሩት ይችላሉ። እንግዲህ አንዳንዴ እንደ ኮንዲሽኑ ሪስፖንድ ልታደርግ ትችላለች። ቤዚካሊ ግን ቤተክርስቲያን የምታዘን እንድናደርግ የምታዘን ጌታችን በመጽሐፍ እንዳስተማረን ለሚረግሟችሁ የሚረግሟችሁ መርቋችሁ፣ ለሚሰድቡላችሁ ጸልዩላችሁ ነው የተባልነው። እንደዛ ነው ሪስፖንድ እንድናደርግ ቤተክርስቲያን የምታስተምረን። ጉዳዩ እንግዲህ ሲደርስብሽ አንዳንዴ ኮንዲሽናሊ እንደ ሰዎች የሚቀያየሩ ነገሮች ሊኖሩ ይችላሉ። ማለት እግዚአብሔር እንዲህ ብሎናል፣ ስለዚህ ኮንዲሽናሊ ደግሞ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ ተብለናል በዛው ወንጌል ላይ ማለት ነው። እና እንደ ኮንዲሽናሊ እንደ አስፈላጊነቱ አንዳንዴ ሪስፖንድ ልታደርጊባቸው ምትችያይባቸው ነገሮች ሊኖሩ ይችላሉ። አንዳንዴ ደግሞ ያው ጸሎት ያስፈልጋል። ሁሌም እንደዛ ለሚያደርግሽ ሰው አውቁ ጌታችን መድኃኒታችን ኢየሱስ ክርስቶስን ቢያውቀው ኑሮ እንደዛ አያደርግም። እግዚአብሔርን ቢያውቀው ማለት ነው። እግዚአብሔርን ቢያውቀው የሱንም ፍቅር ቢረዳ ያው በእግዚአብሔር ስም እንደዛ የሚያስተምርን ሰው ደግሞ የሚናገርን ሰው እንደዛ ብሎ አይሰድበው፣ ስለማያውቀው ነው ያደረገው። ስለዚህ እንዲያውቀው እግዚአብሔርን ትጠይቂለታለች ማለት ነው። አመሰግናለሁ። መልካም ቀን። ምን ማለበት? ስሜ አቶ ታከለ ይባላለሁ። አቶ ታከለ የምን እምነት ተከታይ ነህ? እኔ ጌታ ይባርክሽ ሙሉ ወንጌል እምነት ተከታይ ነኝ። አዎ። የፕሮቴስታንት እምነት ተከታይ ነኝ። አዎ አዎ። ይሄን እምነት ለምን መከተል ፈለግክ? ምን አይነት ጥቅም አገኘ? እንዴ ጌታ እኮ ከሁሉም ያድናል። ለዛ ስለሆነ ጌታ በፈልገ ነው ቤተሰቦችን እኔም ሁሉም በቃ። ይህን ሃይማኖት በመከተል አንተ ምን አይነት ጥቅምን አገኘ? ኧረ ያድናል፣ ይፈውሳል። ከሱ በላይ ማን አለ? ሌላ ሃይማኖት ምንም የሚያድን የለማ። እሺ አመሰግናለሁ። ይህን ሃይማኖት ለምን ተከተልክ ተብለ ብትሰደብ፣ ወይ ደግሞ ይህን ሃይማኖትን አንተ የምትከተለውን ሃይማኖት የማይቀበል ሰው ብታገኝ ምን ታደርጋለህ? አረ እኔ ሃይማኖት እኔ የተቀበለውም እናንተ መቀበል አለበት። ያድናል እሱ ነው፣ ሌላ አምላክ የለማ ከእግዚአብሔር በስተቀር ሌላ ማን አለ? ይሄን ሃይማኖት ለምን ተከተልክ ተብለ ብትሰደብ ብትመታ ምን ታደርጋለህ? ያንን ሰው ምን ታደርጋለህ? ምንም። እናንተም ልቦና እግዚአብሔር ይስጣቸው። እኔም የተከተለው ሃይማኖት እናንተ መከተል አለበትም፣ እናንተም ብታወቁ ቢሆን እሱ ነው የሚያድነው ብሎ መከተል አለበት ብዬ። ስለዚህ ምንም አታደርጋቸው? ምንም አላደርግም። ለምን እንደ ቢመጡም ምንም አላደርግም። ጌታ ለእናንተ ይቅር በል ብዬ ማለፍ ነው። እሺ አመሰግናለሁ። መልካም ቀን። እሺ አሜን። እሺ
ተመልካቾቻችን ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን እንደተጠቀማችሁ ትምህርትም እንደቀሰማችሁ ተስፋ እናደርጋለን። በፕሮግራማችን ላይ አስተያየት ወይም ጥያቄ ካላችሁ እታች ስክሪኑ ላይ በመታገኙት ስልክ ቁጥር በቴሌግራም ቻናላችን አስተያየታችሁን መስጠት ትችላላችሁ። ፕሮግራሙን ለእናንተ ይሽላችሁ የቀረብኩት እኔ ሃና ምክረነኝ ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።